كذب يتفوز كبت المهم غرياني أمينيال بتأم لرجيم جزبيانس أمتي هنا المسرات على الشلم مسربات مسربات وتهولو يتوك أسكون برين سراوي يتبدلن وانشي يا أمينيال تعلش من الشلال بس كم بان بري تمام كت وهذا متى تات سكك أنا برين إن ديت غري تاتفالي زرقال كذات نسا تاكم كوسبتالم تاكم زولاي تمت أواسام يجالو كسوغر تايزو جرباي لينكا ساكا سالشان غومبس عللم كان عللم السوبي شادلن بزاي تامم كيتسك ايو يالا سيتوش تاكا لا شو دم لاي كارت ورمولو دم يفاسس انا بري جيتاوى ين مكاراكا ميتاساي انسى يالكوبونت جيتاوى انسى يوسفتالم تاكو يوشم كنغر تكتلو جزام نامنا بلو مجامرا ايونينا اتنو اتي يجامرا نوالو كذا نامنا وثائي، إندعنا ملاشو، كور بحالا، وتأتو متانا، أي وده كانسر يثلاو وتأناو، إندعنا نامنا يسات ألو، بيه يسوسم، إنه نامنا ألساتم كنغري بحالا، بيجرلم، إخزابير نفسنو بينورم، سوفك أدونو، كلو بيه جونونا كنغري بحالا إخزابير سوالي بتوثائي دارلو، ألهدم نامنا ألساتم مالكو. አከሞች ተመለሰሽ በኋላ መተሽ እንዳታስቸግር ያለው አላስቸግርም እግዚአብሔር እንዳደረገኝ ያደርጋልኩና ሰው በቤቱ ፋሲካ ባልን ያከብራል እኔ ግን ደምን በእያለቅስ እንደ እብድ ነው ያደረገ መቆም አልችልም መቀመጥ አልችልም በቆን ቢያንስ አምስት ስድስት ሞደስ አይበቃኝም ጌታ ሆይ አንሳኝ ከዚህ ሁሉ ብዬ በእውነት አልቅሻለሁ ስናገር ቀልል መስል ይችላል ግን እግዚአብሔር ይመስገን መጣው ያ ካንሰር የተባለውም ቀጥሜ ወደ እግዚአብሔር ሰው መጣዋሳ ነው ይርኩኝ እሱን እንዳየበውነት ግቢውን እንደረገጥኩ እግሬፍ ተፈወሰ ቃል ሳይወጣልኝ አራባካቹ ለኢየሱስ ክብር ከዛ እንደገባውኝ እንዲሆዴ እንዳሰሰና ካንሰር አለሽ አለ አው አልኩ ያለቀስኩ እግሩ ለድፍት ያቀፈኝና የለም አለ አሜን አልኩ በእውነት ሲጀምረን ከታች ከእግሬ ጀመረ እና እግሮቼ ቀስ በቀስ አንድ ግራ ፓርቲ ነው ያዘ ቀጥሎ ቀኙን ያዘ ጀርባዬን ያዘ ማንቀሳቀስ ከለከለኝ ደም በኃይል ስለሚፈሰኝ በቀን 6 ሞዴ ሳይበቃኝም እሱ ብቻ አይደለም ሆስፒታል ሲሄድ ኢጢኑ አሉኝ ያደገ ነው አሉኝ ቀጥሎ ደግሞ ናሙናውን ወስዶ እንደገና አዩና ካንሰር ነው አሉኝ አሁን የመጨረሻ እና ይሻል ነው ሲሉኝ አይ አይደለም አሁን ቢገለኝ ጌታ ይግደለኝ እንጂ በዚህ ስቃይ አልኖርም ብዬ ልክ ትዝ ሲለኝ ለካ ሐዋርያው አለ ቀጥ ብዬ ጉዞ ያደረኩት ወደ ሐዋሳ ገስታውስ ነው አለኝ ቀጥ ብዬ ሐዋሳ ገስታውስ ሲመጣ ምንም አላለኝም ካንሰር አሉሽ አይደለም ነው ያለኝ ምንም አልነገርኩትም ምንም አላወራሁትም ሲገባ ቃል በቃል እንደዚህ ነው አለ ካንሰር ነው አሉሽ አለ ይሄው ከዚህ ሰዓት ጀምሮ ካንቺ ላይ ተነስተዋል ነይ አለኛ ልክ ከዛ ግቢ ሳልወጣ ደሙ ቆመ ከዛ ግቢ ሳልወጣ ካንሰሩ ደረቀ አራባካቹ ለኢየሱስ ክብር ለኢየሱስ ክብር ኢየሱስ ጌታ ነው እስኪ አጠገብ ያለው እንደዚህ በሎ ካንሰር ነው በሎ ድጋምና ነገር ካንሰር ነው በሎ ካንሰር ገዳይ ነው እዚህ ቤት ያለው ኢየሱስ በሎ እስኪ ፈዋሽ ነው አንድ ሰው ድምጹን ከፍ አድርጎ ድንቁ ኢየሱስ ድንቅ ያደርጋል ይበል እስኪ እሷ አሁን ሃይላይቱ ነው ተናገረችው ሁለትሺ 10 ጀምራ ነው ዲስክ መንሸራተ ተታመመችው እሄ ኮአላ ነው እግሯ ተይዞ የታመመባት 40 ምንጭ ሆስፒታል ታክማ አልሻለም ሲባል ዱቦ ሆስፒታል ያትኩት ዱቦ ሆስፒታል ታክማ አንድ መድኃኒት ለማዋጥ የምትጠላው 140 መድኃኒት ተሰጠ እዚህ ሆስፒታል 40 ምንጭ ላይ ከዛ አልሻለም መድኃኒቱን እኔ ምን ላድርገ እኔ በጮጋራይንም እያይሰደደ ከዛማ መቃው ዱቦ ሆስፒታል ወሰድኩ አሳከሙ ዶክተር እዚህ ክርስቲያን ላይ መሰራ ነው እዛ ጋር መሰራው በዛ ጋር ታከመች አልተሻለም እዚህ ጋር ደግሞ ምን ይላሉ መስሪያ ቤቶች የስራ ለውጥ ይሰጥ ብሎ ስራ አስካጁ ደብዳቤ ጽፎላስ ይሰጥ ስራ አስተዳደሩ ደበቀ በቃ እኔ ስራውን ትቼ ወደ ቤት ገባለሁ አትገብም አንቺ አምላክ ካምላክ ሁሉ በላይ አምላክ አለሽ ከዛ ምን ታዳ ባራት ስፔሻሊስቶች ደብዳቤ ተፈርሞ ካልመጣ ስራ ለውጥ አይሰጥሽም ብሎ አስተዳደሩ ገደበ እሱ ቢገድብ እግዚአብሔር አይገድብም ምን ተደረገ ከአርባ ምንጭ ሆስፒታል ያኔ ተጻፈ ያኔ ተጽፎ በመጣው
بارات سبيشاليست هسا اون سو كانسر يمتلو 40 منچ سو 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 ناس نو متني بال جيل فارماسي لاي كهوسپيتال تصيفو كذا نامونا طقران بسا تلاكه طقران بسا بتلاكهبت كانسر نتو بلو بتصافه بسات اني ينه كانسر مدانيت اسرائيل غانو اغزابر عليه كاسرائيل غار اغزابر سلاله اسو غايدالو قطتاونو بر وزدا قطتا ازات يدنا ازاو كان ساعت ست درس تاريخون اغزابر غلبت سلا كانسر سلازي اغروا تايزو افتاو هنن اكل ايه دمو بمفسو ساعتنا اغر بتيازو ساعت سوچ يقرتارغون ايسان اي سايون اواقي كوچ بلو بفوس تكم مناكن اندم ياستغن ننتنا كريستوس مسكن ከዛውን እግዚአብሔር ለተደረጃ ስላበቃ ነገታ ማመስግናለሁ። አሁን እግር ያለው ሁሉ ሰው ቆሞ ለናዝሬቱ ኢየሱስ ያጨበጨበ እየጮኸ ክብርን ይሰጣል ክብርን ይሰጣል። እሰይ እልልታ አለው ለጌታ ከትረበታው አቋርጫለ ወቸንዘን ኢየሱስ በዮት ኖር ያለው አለደፈኝ ተባቡኪንቱ አቤት ኢየሱስ እልልታ ለጌታ። አንድ ሰው ኢየሱስ አይልም ኢየሱስ ናዝጋ ነብዩ እግሮ ማበጥ ደም ነው ወርደው ወገብ ያማታ ዲስክ ያማታ ካንሰር ያማታ የካንሰር በሽታ የኢጢ በሽታ ደም ይፈሳታል እግሮ አብጧል ከነዚህ ሁሉ ከግቢ ሳቶ ወይ በፖፖራም ተጠቅመናልከ አው እስከዛ ድረስ ነው በቃ እሱ አራሶ እንደላች እኔ ያው እንግዲህ ባሏኔ ሳንታልቸ ወደታላሉ ለሎች በልጆች ምንም ችግሩን ማያቆ የኛ ልጆች ልክ ልጆች አሉ ግን ሌላ ሳትሶ ኑሮን ለመጨለወጥ ሩጫ ላይ ናቸው ከዛ በቃ ሁሉ እሱ አራሶ ወይ ዳበር ወይ እኔን ወደ ራሴ ለምን አታሰበስብ ማለት በጠንቀይ ተሰርቶት ፎቶ ተሰቅሏል የሚባል ምን እኔ ዳበር ወይ እኔ ነፍስ ጋር ይያለው ተላለች ሁሌ እንባሉ አታንብ ያንቺ አምላክ የገደቱ እነሱም ባንቺ ላይ ተነቁሉ እንጂ አትሞችም በህይወት ይኖራለች ከኛ ጋር ያለው ከሁሉ ይበልጣል ባምስተውን ቃይ ኮኖ የናንተ ስራ ያራመዱ ያሉት ተብሎ ሲነገር እግዚአብሔር ከጠንቀይቹ በላይ ነውና እኛን ያኖራል ይያልኩት እግዚአብሔር ነው ለምን ሳትመሰክሪ ወጣሽ አንተ ሃሌሉያ አንተ መልካም አባት ነህ መልካም ባል ነህ ምን እንደዚህ አይነት ባል ብዙ ቦታ የለም እኔ ብዙ ስለማቀስ ነው ስለምጸል ያቃለውና እንደዚህ አይነት ዲስክ በሽታ መጥፎ ነው ልብስ እንኳን እንደዚህ ልብስ ራሱ ሲቀመጥ ያማልና ጌታ መልካም አይደለ መልካም ነው ቆይ ነብይ ግሩብ ያህያው ሰምታል 40 ምንጭ ዱቦ ጥቁራን በሳ የሁላ ስቃይ አዋሳ ያኔት ሁሉ ዝቀ ያኔት ወረደ ይመጨረሻ አላ ቆይ ቅዱሳኖች ምን እንደሆነ የኔ ያለው 40 ምንጭ ጥቁራን በሳ ዱቦ አራካ ማርት ነው ያኔት አዋሳ እየ ሁላ ተዘቀየ ወደ አንተ ሲመጣ ግን ጥቁራን በሳ አዲስ አበባ ይመጨረሻ አንተ ጋር እኮ ትግር አይደለም ካንሰር አሉሽ አይደለም ነው ያልክ ስትገባ ካንሰር አሉሽ አይደል የለም አንቺ ላይ ያለው በሽታ የለም ሌላማ ነው ያካቀፍካል አራባካቱ ለኢየሱስ ክብር ለኢየሱስ ክብር እሰ ጌታ ለጌታ አለፈ እንደዋዛ ተረሳያ ሁሉ መከራ ኢየሱስ ኢየሱስ አለፈ እንደዋዛ ተረሳያ ሁሉ መከራ እልልታለሁ ለጌታ ጥብጠባ አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከርሱ የተነስ አንየም ይገምታል ተደግፈዋል በኃያላን መሃል ኃይል እግዚአብሔር እሱ እስቲቀኝ ከፈርግና እኔ የማመልከው አምላክ እንዲህ ነው ብለሴ እኔ የማመልከው አምላክ እንዲህ ነው ድገሙና እኔ የማመልከው አምላክ እንዲህ ነው ብለሴ እንዴ እኔ የማመልከው አምላክ እንዲህ ነው ልጸልይላችሁ ቤትም ቸርች ቤተኛ ቦታ ላይ የምታገለግሉ አገልጋዮች እናንተ የእግዚአብሔር ሰዎች በአዲሱ አመት አገልግሎታችሁ የድካም አይሆነ አሜን አገልግሎታችሁ የድካም አይሆነ አይሆንም
እግዚአብሔር ከአፍ ጋር ይሆናል ይሆናል ከእጅ ጋር ይሆናል ይሆናል በጨርቅ ይፈውሳል አሜን ገና በጥላ ጭምር ይፈውሳል አሜን ነገር ሙሉ ይቀየራል ይቀየራል ኢየሱስ ጌታ ነው አሜን አሁን ብዙ እናወራም የምታውቀው አንተ ነህ ከሷ በላይ እሷ እንኳን ታመመች ተቆርጣለች አቅማታለች በመሃል አለና እንደ አባት ምን ትላለህ በየቦታ ላይ የምሰቃዩ ሰዎች ቆይ ነው ምልህ ከዛ በፊት አላህ ነብይየው ከመቼ ጀምሮ ነው መታቀኝ አንተ ከመቼ ጀምሮ ነው መታቀኝ አንተ ነህ አዲስ አበባ 2012 ሄደናል እና ሷ ሂቶች ከዛ በኋላ ታቀኛለህ ከዛ በኋላ ያው አውቃለሁ በጣም እንደውም ያንተን ተለቅ ብዬ በቃ ጌታን በቃ እግዚአብሔር ከሱ ጋር ነው ለማለት የጀመርኩትም በፊት ያው በቻናል አያለሁ በቴሌቪዥን ከዛው ጪ ያላቅም ግን ከዛ በኋላ በቃ እግዚአብሔር ካንተ ጋር መኖሩን አረጋግጥ አዲስ አበባ እጄ እስራኤል ተባረክልኝ ነብዩ ቅድም ብሏልና 10 አመት ሙሉ ባይምሮ በሽታ ይሰቃይ ነበር እዚህ መጣ በአስከሰከን ተፈወሰ ነው ያለው ያቺ ልጅ ናት የትላንቷ ትላንት ባለፈው አንዶ ምን አለች እኔ አንተ ለስምንት አመት አቃለሁ አለች የሶስት ወንድሞች ያብደዋል ነው ወደ አንተ ጋር መጣው ተፈወሷል ከኝ ተፈወሷለች እርግጠኛ ነኝ እሱ እኔ እንዲህ ማለቱ አይቀርም ምን ነከኝ ዱቦ ነው ዱቦ ሲምን ነከኝ ያነትም አዋሳ ነው ከአዋሳ ነው ያለው አዋሳ አዲስ አበባ ነው ጥቁር አንበሳ ለምን ገባው አልቆጭም አንተ ያ ህይወት ሁሉ በጣም ዋጋ ዝም ብሎ ነው ዋጋ ያስከፈለ በጣም ይቆጭ ታቃለህ ያው እነሱ እየጨምሩ ሲት ጉዳይ እየባሰ ይመጣ ይመስለኛል ገባ አይደለም በፊት ይቅር ነው የሚያማት ዲስክ ነው ሆነ እጥ ሆነ ደም ይፈሳል ወደ ካንሰር ተባለ እነሱ እየሮጡ ግን ጉዳይ እየጨመረ መጥቷል እየጨመረ ነው መከራው እየጨመረ ነው በሽታ ናዚ ቆመ እንዴ በልልኝ ያቺ ሴትዮ ገንዘማው ሁሉ እስከሚያልቅ ባሰባት እንጂ ምንም አንዳሽ ለውጥ አንዳሽ ፈውስ በህይወቷ ላይ የለም ገንዘው ሁሉ ካለቀ በኋላ ወደ ኢየሱስ መጣች ዝና ሰምታ ከዛም ተነግሯት ተሰብኳት አይደለም ወሬ ሰማች የጨረሰ ሰው ይምጣ አንዳንዴ ለምን ዶታቃለ የጸጋው ልክ የሚገባው ሰው የእግዚአብሔር የሥራው ልክ የሚገባው ሰው በሐኪም መፍትሄ ሲያጣ ያቺ ሴት ትዳሯን አጣለች ገንዘቧን አጣለች ያጠራቀመችውን ሁሉ አጣለች የተፈወሰችው ታግላ ሳይሆን ነክታ ነው የደከመ ሰው ሲመጣ ነው አሁን እኮ ደክማለች ጨርሳለች መጣለች እኮ ካንሰራሉሽ አው ተፈውሰሻ እንደዚህ አይነት ሰው ነው የሚያስፈልገው ያቃተው ቅድም ወደ ሰምተ ቆነ ወር ሙሉ ደም ይፈሳን አለች ያለም አቋረጥ ሞዴስ 6 አይበቃትም በቀን 6 አይበቃ አው እሱም ራስኮ ኢኮኖሚ ይመታል ሁሉም አንድ ፍሬ መዳኒት ማጥማት ፈልጓ እሷ 140 ፍሬ ሲታዘዝላ እየቃመች ነው የተፈወሰችው ፍሬውን ውጥ አይደለም እኮ ካንሰር አሉሽ የሚለው ወርድ ነው ካንሰሩን የነቀለው በጌታ ኢየሱስ አጠገብ ያለው እንደዚህ በለው ጨርሳል ዞረ በለው ጨርሳል ተንከራተ በለው ጨርሳል ተንከራተ ጨርሳል ከስረ በለው ጨርሳል ከስረ አሁንና በለው አሁንና ጊዜው አሁን ነው በለው ጊዜው አሁን ነው ልናገር ነፍታ ጨርሳ መጣ የልብሱን ጫፍ ስትነካ የደሟ ምንጭ እንደቆመ ከዛሬ ጀምሮ እናገራለሁ በረከታችሁን የበላ ስኬታችሁን የበላ ልጆቻችሁን የበላ ቤተሰቦቻችሁን የበላ ከዚህ ማለዳ ጀምሮ ተመጣ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን